የማህበሩ ደቡብ ቅርንጫፍ አመታዊ ጉባኤውን ያካሄደ ሲሆን የቅርንጫፉ ጸሐፊ ዶክተር ይድነቃቸው ወልደ መስቀል የጉባኤውን አላማ ያብራራሉ ድሮ ቀዶ ህክምና እንደሌላው እንደ ወባ እንደ ቲቪ አይቆጠርም ነበር ሰው የሚገጥለው ወባ ቲቪ ምናምና እንዲህ ነበር የሚባለው አሁን ቀዶ ህክምና ደብሎችው ራሱ ቀዶ ህክምና የሚፈልጉ በሽታዎች ከገዳይ በሽታዎች መካከል ተመድበዋል ስለዚህ ይህንን ማድረግ የመንግስት ኃላፊነት እንደሆነ ዶ ነው ቀደም ሲቀርብ እንደነበረው በአምስት አመት ውስጥ የተወሰነ ኢምፕሩቭመንት ታይቷል ሶ እዚህ መሰባሰባችን አሁን ከየቦታው ዶሬ ባፈና ይርጋለም ምንዲ ከየገጠሩ የመጡ ሰርጅኖች አሉ እዚህ ካሉ ሰርጅኖች ጋር ኮርኔት ያደርጋሉ እዚህ ለምሳሌ 2000 3000 ገና ወረፋ የሚጠብቅ ታካሚ አለ እዛ ግን የሚሰሩት ስራ የለም እዚህ የኦፕሬሽን ክፍል ስለሌለ ነው ወረፋ የተሰጣቸው ስለዚህ እዚህ ያለው ሀኪምም እዛም ያለው ሀኪም ኦፕሬት ያደርጋሉ ሰዎቹን ዶሮ ባፈና ተቀጥረው ቢሰራላቸው ሰዎቹ ኦፕሬሽን ይሰራላቸዋል ከበሽታቸው ይድናሉ ማለት ነው ስለዚህ እንዲህ አይነት ነገሮችን ኮኦርዲኔት የማድረግ አቅም ይሰጠናል አዳዲስ ነገሮችንም እንነጋገርበታለን ማህበሩ የተለያዩ ተግባራትን በመፈጸም ለቀዶ ህክምና አገልግሎቱ የራሱን ድርሻ በመወጣት ላይ እንደሚገኝ የኢትዮጵያ ቀዶ ህክምና ማህበር ደቡብ ቅርንጫፍ ፕሬዚዳንት ዶክተር አበራ ጎበዜ ይናገራሉ ችግር ባለበት ወይም ደግሞ ሰፋ ያለ የህክምና ችግር የሰርጅካል እጥረት ባለበት ስታፎቹን እየላከ ካምፔን ያካሄዳል እንደገና ደግሞ በየፕራይመሪ ሆስፒታሎቹ እንደዚሁም እየሄደ አይሶ የሚባሉ ኤመርጀንሲ ሰርጅኖች አሉ እነሱን እያስተማረ እያሰለጠነ የተሟላባቸውን እያጓደ እያሟላ ስራ እንዲጀምሩ አድርጓል ሌላው ደግሞ ሳይንቲፊክ ኮንፈረንስ ያዘጋጃል አብዴት ያደርጋል ስታፉን የኢትዮጵያ ቀዶ ህክምና ማህበር ዋና ፕሬዝዳንት ዶክተር አትክልቲ ባራዲ በሀገሪቱ የሚታየው የቀዶ ህክምና ባለሙያዎች ቁጥር ማነስ እየተሻሻ ለመምጻቱንና ያሉትን ባለሙያዎች ሌሎችን የማብቃት ስራ እየሰሩ መሆኑን ገልጸዋል ከቅርብ ጊዜ በፊት የነበረው የቀዶ ጥገና ባለሙያዎች ቁጥር በግምት አራት መቶ ነበር አሁን ወደ አንድ ሺ አካባቢ ሊሄድ ይችላል ሁለተኛ የሙያው ጥልቀት እየጨመረ መጥቷል ሰዎቹ ሰርቪስ መስጠት ብቻም ሳይሆን ሌሎችን ሰዎች ማብቃት ማስተማር ላይም ስላሉ እነዚህ ና ሌላው ማየው ምንድነው የቀዶ ጥገና ቶፊት 200 በአመት ነበረ የሚሰራው አሁን ወደ 380 ሺህ ሄዷል ነገር ግን በእኛ ሀገር ስታንዳርድ እንደተጠናው ከሆነ በአመት ከ5 ሚሊየን ቀዶ ህክምና በላይ እንደሚያስፈልግ ነው የሚታየውና ረጅም መንገድ ያስኬዳራል ዙሮ ዙሮ መሻሻል ይታያል